ማገጆች እዚሁ ፖይናቲ እንዲያ ባውን ሰዓት በዚህ ቻናል 990 ሰዎች ይከተሉኝ። እናንተ 10000 ኮኖ ብላችሁ ከማረባችሁ በፊት ለምን 10ሩ እንደማይቆጠሩ ልንገር። ሶስቱ በቃቴና አይተው ሳይሆን ይሄ ልጅ ማን አለው ብለው ሰብስክራይብ ያደርጉኝ ጓደኞቼ ሲሆኑ፣ አራቱ ደግሞ የትዬ ብርቅ ልጅ ቡርስቲን ነው ብለው ሰብስክራይብ ያደረጉት የእናቴ ጓደኞች ናቸው። ሁለቱ ሞተዋል። የመጨረሻው ደግሞ በራሴ ግል አካውንት ራሴን ሰብስክራይብ ያደረኩበት አካውንት ነው። እና ምናልባት ልታስቡ ይችላላችሁ፣ እናቴ ለምንድን ነው ራስን በራስ አካውንት ሰብስክራይብ ያደረገው? አጭር ታሪክ። ላይክ ዩቲዩብ ሲጀምር 0 ሰብስክራይብ 0 ቪው ይያለው። ራሴን ለማጽናናት ብቸኛው አማራጭ ራሴን ፎሎ ማድረግ ነበር። እና በዛ ሰዓት ቪዲዮ በመለቀበት ሰዓት ላይ አንድ ሰብስክራይብ፣ አንድ ቪው፣ አንድ ላይክ፣ አንድ ኮሜንት ነበር። ከሰባችሁታል የራሴን ቪዲዮ በራሴ አካውንት ለራሴ ኮሜንት አደረግ ነበር። ዋው! ግን አሩ ነው በዛ ሰዓት አይ ፊል ላይክ ታዋቂ፣ አይ ፊል ላይክ ፌመስ፣ አይ ፊል ላይክ ልጅ ሚካኤል። ዛ ደስተኛው ልጅ ሚካኤል ላይክ ሀዘንተኛው ልጅ ሚካኤል። ያ ከዛ ስላልኳችሁ የኔ ጓደኞች የማዘር ጓደኞች ሁለቱ የሞቱት #restinpeace እና የራሴው የግል አካውንት 10ሩ መጡ። ከዛ እና 990ዎቹ አሁን በዚህ ጊዜ ምናልባት ጨምሯል ወደ 11 ሺህ እየተጠጋው ነው በዚህ ሰዓት የመጣችሁት። እናም ለዛ ነው በስልኬ ብልግና ነገር ከማይበት ጊዜ ተሻምቼ ይሄን ቪዲዮ ለእናንተ ልሰራ ያሰብኩት። ብልግና ስል በፌስቡክ ስለሚወራው የሃይማኖት እና የፖለቲካ ብልግና ማለት ነው። አይ ግን ከምር በዚህ ቻናል ላይ 10000 ሰብስክራይብ ደርሰናል። አሁን በዚህ ሰዓት 11000 አይቻለሁ። ይሄን ቪዲዮ ልሰራ ያሰብኩት ባለፈው ሳምንት ነበር። እንግዲህ ያለበኝም ያን ሙዚክ ቪዲዮ ሰራ በዚህ ትምህርት በዛ ይሄ ነው ችግር ብዙ ነው። የምር ግን ሲሪየስ 10000 ሰብስክራይብ ላመሰግናችሁ ወዳለሁ። ከተጣበበ ህይወታችሁ 5-10 ደቂቃ እንዳባከ ስለፈቀዳችሁልኝ እጅግ አድርጌ አመሰግናለሁ። ምንም ጊዜያችሁን በብልግና ነገር በማየት ልታሳለፉትም ያቺንም ጊዜ ስለሰጣችሁኝ እጅግ አድርጌ አመሰግናለሁ። ድሮ ተከታዮቼ አሁንም አዲስ ለመጣችሁት ኮሜንት ስለምታደርጉ፣ ላይክ ስለምታደርጉ፣ ሼር ስለምታደርጉ ሁሉ አመታት ስለተከታተላችሁኝ ወደፊትም እንደምትከታተሉኝ ተስፋ አድርጋለሁ። አዲስ ለመጣችሁትም እንኳን ደህና መጣችሁ። ጊዜያችሁን በላላክ እንደጠይቁኝ ፕሊዝ። ለማንኛውም ጋይስ እስከዚህ ድረስ አብረን መጥተናል። ከዚህ በኋላ አብራችሁኝ እንደምትቀጥሉ ተስፋ አድርጋለሁ። ዙሩን 10 ሺህ አድርገናል። አይዞሽ ገለተ አይዞሽ። 100 ሺህ መጣውልሽ። ምን እናርግ? በቃ ምንም ማድረግ አይቻልም። ኤን ጋይስ የረሳሁት ነገር 10 ሺህ ስለመግባታችን እንደምስጋና ለእናንተ የምሰጠው ነገር አለ። በሚስጥር ነው የሚይዘው። ቀኑ ሲደርስ ሳይቻለው ለእናንተ የምሰጠው ነገር ነው። አይ ሆፕ እንደምትወዱት። ያ ይሄን ማለት ነው። ቻው።